አይደለም። ገባል? ስልክ እየነካው እየተጫወትን ምናምን ነው እንጂ እንደዚህ እኔ ላነጥፍ አይደለም የመጣው። በቃ ልጫወት ነው፣ እጫወታለሁ። በቃ እንደዛ ነው፣ ዘና ብዬ ነው። እናንተንም የማገኘው በእንትን ነው። ይኖ ላይ እንደዛ ነው። ኪዱ እግዚአብሔር አመመኝ። አንድ ኮሜንት ብንዳልጠቀልሽ ሺ ዋንትስ ቱ ሾ አስ ኖ አንድ ሰው ጨምሩ። አይ በማርያም ቤታ ፈታ እያልሽ ነው ደስ የሚለው እንጂ ሺ ኦፍ ዳ ሺ ሃዝ ሄር ሊያን እኮ ነው በን ዊ ኖ ቤታ ዩ ሃዝ ቢዩቲፉል ሄር ናት ሹር አባውት ኪዲ ኖ አይ ኪዲ ባይ ዘ ዌይ ኪዲ ኪዱ አውጭና እንዲያሳያቸው ጥርቶኝ አማባሉ ግመጭ እኔ ምንም ብትጸጉሪ ታውቁታላችሁ። ምን ይመስላል ኪዱ እኮ ስለማታወጣ አሳያቸው። ኪዱም እኮ ከጸጉር አላት ስለማታወጣ እያ ጸጉር አላት ስለማታወጣ ነው። ማንን ያስገባሽው? ሰላም ሳትነግሪኝ አታስገቢ። በቃ አላስገባው። አንቺ ራሱ እንዳላስወጣኝ ሰላም፣ አይምሮዬን አታሳምሙ ይላችሁ። አላስገባውም ማንንም። ሰላም ለምንድን ነው አሻንጉሊት የምመስል? ያረገችው ኢፌክት እነዚህ ዶራ እኔ ነገር ያኪዱ ማሳይታኝ እኮ ነው። ቆይ ይሄን ልቀይር። ያምራል ያስጠላል። ይሄን አንድ ቀን እኮ እንደቀላ ሰው ወይኔ ሲያምር ብላ እንደ ልብስ በዛው ለበስኩ። በጣም ነው የሚያምር። እዚህ ራሱ ቀይሩ ይሉኛል። በጣም ወደድ። ኦ ማይ ጋድ፣ በእኔ ጥቁረት ይሄን ካረጉት ፍይ ሱስ ምን እንደም ያምርብሻ እንዴ? እኔ እናንቺ እኮ ከለራችን አንድ ነው። ይሄን ቢታ ራታት ወይ እንደሱ ማርያምን ኪዱ፣ ከለራችን አንድ ነው። ይሄውን ትክክለኛ ከለሬ ነው። ይሄ ገላይ ነው። ይሄ ገላይ ትክክለኛ ከለሬ ነው። ቤታ እኮ የኔን ፊልተር እና ይሄኛውን ፊልተር ነው ስታይ ያምራል። በጣም ነው የሚያምረው። ከፀጉርሽ ግን ራሴ አይደለሁማ ሰላም ያደረግኩት ነሽ። አባቴም ኪዱ በመስታወት ሳይሆንና እዚህ እኔ አይደለሁም። በጣም ነው ቤት ስትወጪ ኪዱ ራስሽ ላይ በጣም ነው የምትለያዩ። እስቲ በዚህኛው ሊሆ ይሁ እስኪ ወይኔ አይኔ ነው እስኪ የሚለው ነው ይሁ ኪዲ ይሁ ምንም ነገር አያደርገው። ያ ምንም አያደርግም። እስቲ እነ ሄላር ጋ የተሰሩ ቅድም ላባውን ያምራል። እኔን እንደውም ብሶ እንትናን መሰልሽ ይላል። ያቺ ባል ስሟ ሎዛን ማስመሰለሽ ይሉኛል። ሂዱ ጥቁና ነው ፀይም ናት። እንደኔ የኔ ከለር ነው ያላት። ይሄ ከለር አሁን መብራቴ ፍዝዝ ስላለ ነው። ግን ይሄ ከለር ለምን ከለር ማድረግ አትችሉም? የራሳችሁን የምሰጣችሁ አርጊው ኪዱ፣ አባቴ ሙት አርጊው ኪዱ። እመኝ እራሳቸው እንትን ስላለ አርጊው፣ ችግር የለውም። እግዚአብሔርን ኪዱ ያምራል። እውነት እመኝ። ትረስ ሚ ያምራል። ሰላም፣ ስንት ነው ኢፌክት የነካሽው አንቺ ሴትዮ? እንዳታረጊ ኪዳ ሌቦች። አንቺ ሰላም፣ ይህን ያደረገችው ሰላም። ይህን ደግሞ ኬት ነው ያመጣሽብን? አረ ልክ ትክክለኛ ከለሪን ነው የሚያመጣው። ቤታይ ይሁነ ታዲያ ለምን ትክክለኛ ከለሪ ያምራል። ይሄ ያምር ቢሆን ንገረኝ። ባይ ዘ ዌይ እንደዚህ ሆኜ ስቶሪ ላይ ባረግ ምናምን እኮ ምንም አይመስለኝም። ላይቭ ላይ ግን አልፈ ኤልሹ ኢዝ ሂር ጋይስ፣ ገብታለች ኤልሹ። ቴል ሚ ፕሊዝ ኪዱ እዚህ ቲክቶክ ላይ እኔ ራሱ እንዲመጣ ሻዳይ ጥሯት ቤታን፣ እንደዛ ነው የምትለው። አባቴ ሙት ጋይስ፣ ቆይታት አለ። ጥሯት ቤታን ገብቻለሁ በለዋት። ኦፍ ነው ቤታዬ፣ ከአንቺ ጋር ለመግባት ምን አለች ጋይስ? ምን አለች? አላርሙ ሁላችሁ፣ መደባበቅ አልችልም። ግልጽ ነው የምናገረው። ነው ዝም በይ። እግዚአብሔርን ጋይስ፣ ልክ ኤልሻዳይ ታዘቡ። እኔ በቅድም ራሱ ቤት ታላንቺ እንደዚህ ኪዷት ኤልሻዳይ ቤት መጣይ ኤልሻዳይ። ግን እኮ እኔ ነኝ ደውዬ ቼክ የማደርገው እኔ ነኝ ሁሌ። ይሄ ነው ሰውን ገባች እኮ ሲሉኝ ችግር የለም ኤልሹ እኮ ታችና፣ ግን የአንቺ ማሽቃላቸው ነው ኮመንት ሁሉ ታዝበው ቅድም ሲሉ እንደው እንደሙ ነገሩ እንዳይሰማ እኔ እናንተ ኮሜንት ህዝብ ስላላየሽ
እኔ ሊያ ቤትም ዴዚ መሰልሽ መጣሽ? ኦ ፀጉሬ ነው። እኔ እኮ ዴዚ መሰልሽ ስትሉኝ ምኑ ነው ዴዚ? ኢፌክት መሰለኝ። ጋይስ ሁለት ሰው የኔ ፍቅር በጣም ነው ማመሰግለው። ማጥቂ ሂዱና አትናገሪያት፣ ሂጂና በዛ ቤት ሁለት ሰው ምን አባሽ ነው አትናገር የምትይው? ሂጂ ውጪ። ሁለት ሰው ጋይስ ሁለት ሰው አንዳንድ አበባ ሳቢን የገለጽኩት ማስመሰል አልችልም። ጋይስ ሁለት ሰው አንዳንድ አበባ የላችሁ ምድረ ደሃ። አሁን ክፉ ነገር ተናገርኩ እንዴ? እኔ ያ የተሰማኝን የተናገርኩ። ኮፒ የምትባሉ ሰውዬ ግን ታስቃለች። ራሱ ከአንቺ በን የተሰራው ሰላም ቀይሩ፣ ይሄንን ኢፌክት በቃ ቀይሩ። ብዙ ሰው ቀይሩ እያልሽ ነው። ቀይሩ ለዛ ምን አገባቸው? እኔ ሀቢባ መሰልኳቸው ቀይሪ ብለው የምቀይሩ ምን አገባቸው? አሁን ደግሞ ሌላ እንዳታነካኪኝ በመድኃኒዓለም ተይን። እንዴ እዚህ ቲክቶክ ላይ የሚመጣ ሁሉ ሰላም የለውም እንዴ? ምና ምን አገባ? አልፈጠረባችሁም እንዴ? እኔን ማንም ያ አሁን ሀቢባ በሌለችበት ለምን ትገልጫታለች? ደብል ምን አባታቸው ቀይሪ ብለው ይህን ከተጫወትን ባሉ አራት ንጫ። እኔ ለሶስት አልወድም፣ ለምን እንደሆነ አላውቅም። እሱ ይሻልሻል። ወይ ይሄንን አድርጊ፣ እኔ ማረገውን አድርጊ። ሰላም የኔ ማረገውን አድርጊ። ይሄን ወግ ያረጋል ሲያስጠላ። ያ እኔ ላይ አያምርም ማለት ነው። ባጭሩ ባጭሩ አያምርብሽም በኛ። ኖ ኖ፣ አንቺ ላይ እንደዚህ አይደለ። እኔ ላይ ወግ ያረጋ አላደረጋም። ሲዱልሽ አድርጊ። ቆይ ልሽ ብዙ ነው የነካሽው? አዎ አይደለም ነበር እንደዚህ ያለው። ኪዱና ነው ያደረግነው። ሂጂና ነኪው። ኦኬ ይሄ እኔ ታል እሱ ነው ያደረገችው። አዎ ያምራል። አይ ያምር። አዎ እኔ ላይ አያምርም እኮ እያልሽ ነው። ኪዱ ላይ አያምርም እያልሽ አላማረኝም። በጣም አዎ፣ ጎጃሜው በጣም ስምህን አይቼው እራሱ የምጽፈው ከምን እንደሆነ ተረድቼዋለሁ። ሂዱ ጠባክ ይውላ አባቴ ሞቶ ሁለትን ነው የሚያስመስለኝ። ቤታ የቢጫ እናት ነውም በሉኝ፣ ምንም ነው በሉኝ፣ በአናታች ተበቅዘቁ። በግልጽ ነው የምነግራት አልኳችሁ፣ በግልጽ ለኪ እናት ነው። ቅናት ነው የምትሉ? አዎ ቅናት ነው። ምን ታመጡ እንዴ? እኔ ጓደኛ ከኔ በኋላ እኮ ነው የልሻደኝ ያውቀቻት። አመት ራሱ አይሞላል። ግልጽ ስናገር ሁልጊዜ ግልጽ ስናገር ቅናት እንዴት ትላላችሁ? በግልጽ ነው የምናገረው። እኔ አንድ ሰው እኔ ጓደኛዬ ነሽ እህቴ ነሽ እያለ ከኔ በላይ ለሌላ ሰው ሲያሽቃብስ ሳይ እናገራለሁ። ግልጹን እንዴ ነገሩን አታስፉት። ማስመሰል እኮ እችላለሁ አይደል እያልኩኝ እንደዛ ሰው አይደለም። ግልጽ ነኝ በቃ። ፊት ለፊት ግልጽ ግልጥጥ እናገባኝ እንዴ የአንቺ ኖ ከለሩን ስለማያስተካክሉን የኪዱ ነንበር አንደኛው ላይ ነው የምታደርገው። እሷ ደግሞ ችኛ ደግሞ በትክክል ስለማታደርግ ነው እንዴ። ማስመሰል በቃ አበሻ አስመሳይ ነው። በቃ የሚያስመስል ሰው ነው የሚወደው። በቃ እንደዚህ አልችልም። ተናደርኩ ፊት ለፊት ነው ንዴቴ። ከደበረኝ ፊት ለፊት ከጠላኋችሁ ፊት ለፊት ግልጹን ከሆነ ግልጹን ፊት ለፊት እንዴ። ምን አስዋሸኝ ደግሞ? ምን በማንም አልቀናም። እስኪ ተመልከቱ። እኔ ቤታ ነኝ በሰው እንትን የምለው ደፋል። እዚህ ቁጭ ብላችሁ ማይሆን ነገር አጻፉ። ብሎክ ለምትደር በቃ ግልጽ ሰው አይወድም አበሻ። አበሻ የሚወደው መሽቁቅ፣ የሚያሽቃብጥ፣ ምናምን የሚያስመስል። እሺ ቤታ ኢፌክቱን ቀይሪዎች አደርጋለሁ። ለእናንተ እንደዛ አይደለሁም እኔ። ታብታብ አድርጎ እዛ ስትፎለኩ ማርያምን ደግሞ እኔ እንደ ቀልድ ነው የተናገርኩትኝ። እነዚህ ኮመንቶች ናቸው። ለምን ታነቢያለሽ? ቤታ ሰላምዬ ያጋግላሉ። እኔ ምንድን ያልኳትኝ የተያየሁትን ነገር ከኪዱ እንደ ቀልድ ነው የነገርኩ። አገባሽ አስር ጊዜ ቅናት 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 ሳይሆን ቅናት ማለት ሌላ ነው። ይሄ ምንድን ነው? ባህሪ አንድ ሰው ጓደኛ ብላችሁ ለየት ነገር ስታየው የምትናገሩት እና በሌላ ነገር አትዩትኝ።